የዓለም መንግስታት ለምንድን ነው ዝም ያሉት? ለምን አይሰሙም? ኢትዮጵያ እንዴት ስትበደል፣ አገር ሲጠፋ፣ ዘር በዘር ሲተላለቅ፣ ይሄ ሁሉ ሰው ሲሞት፣ ሂማኒታሪያን አቢዩዝ ሲደረግ መግለጫ ከማውጣት በስተቀር ለምንድን ነው ዝም ያሉት? ቢኮዝ እዚህ ሆነ የትም ዓለም ላይ ቁጭ ብለን ከምንጮኸው ሰዎች የተሻለ ስርዓት የተሻለ ነገር አለው ብሎ ከኢትዮጵያ መንግስት ጋር ስለሚያምኑ ብቻ ነው። ይሄ ሁሉ ነገር ሀፕን እያደረገ ኦባማ ኢትዮጵያ ሄደ። ይሄ ሁሉ ነገር ሀፕን እያደረገ የጀርመን ኢትዮጵያ ገባች። ይሄውን ቻይና ሄደ። ምን ያህል ሄዳለ ኢትዮጵያ? እነሱም ደግሞ እዛ ያልሄዱበት ምን መንገድ አለ? የሚያኮርፍ መንግስት አይደለም የሚል መንግስት ኢትዮጵያ፣ የእስራኤሉ ኢትዮጵያ ሄደ። ውጭ ሆነን የምንኖርበትን ሀገር መንግስታቶች ኮንቪንስ ማድረግ አልቻልንም። ያ አለመቻላችን ነው የሚያስረዳው የእኛን ዊክነሳችን የሚያስረዳው ይሄ ነው። አሜሪካን ተቀምጠን 25 ዓመት ሙሉ እንጮኋለን። ስቴት ዲፓርትመንት ሬሳ ይዘን እስከ መውጣት ድረስ ደርሰናል። አልቅሰናል፣ ጥቁር ለብሰናል። በብዙ ሺህ የሚቆጠር ህዝብ ተሰልፏል። ማን ነው የሚሰማል? ለምን አይሰሙም? አዎ የእኛ ጩኸት አንድ ነገር ሲመጣ ኮንሰርን ያደርገናል። ይሄ ነገር እንዲህ ነው እና ብሎ ይናገራል። አንድ ባለስልጣን ወጥቶ የት ነው ምንድን ነው አንድ ሁለት ሶስት አራት ሴናተር አሜሪካን እኮ 400 ምናምን በላይ ሴናተሮች አሉ። ሶስት አራት ሴናተር እኮ ነው እኛ ኦልዌይስ እነሱን ብቻ ነው ኮንቪንስ የምናደርገው። ሌላ ሰው ኮንቪንስ ማድረግ አልቻልንም። ማጆሪቲውን ኮንቪንስ አድርገን እንኳን የስቴት ዲፓርትመንት ኬሪንግ ኦን ኤኒ የመንግስት ባለስልጣን ሂሪንግ እንዲኖር በኢትዮጵያ ላይ አላደረግንም። ወይ ሎቢ እናደርግ፣ ቮት እናደርጋለን፣ ይሄንን ማድረግ አለብን ብለን የምንል ሰዎች በገንዘባችን በምንም በድምጻችን አሜሪካን እናስለውጣለን። እስ የትኛው ሴናተር ነው ያስመረጥ? የትኛውን ኮንግረስማን ነው ያስመረጥ ነው? የትኛውንስ ነው ኢንፍሉዌንስ ያደረግ ነው? እዚህ ሀገር ተቀምጠን አይድድ ብዙ ጊዜ አይ ፓርቲሲፔት በዲሞክራሲም ስርዓት እዚህ ሀገር ውስጥ በሎቢም በሜሩም በምኑም በምኑም በኢትዮጵያ ኢንተረስት ላይ የኢትዮጵያን ችግር አሳውቀን ያስቀየርናቸው ጊዜ አንድም የለም። ወይንም ኢህአዴግ ከኛ የበለጠ ከብዙ ዩሃን ተቃዋሚ 90% ተቃዋሚ ነን ብለን ነው የምናስበው አይደለም? 90% ተቃዋሚ ያለበት አገር ውስጥ እንዴት ነው ኮንቪንስ ማናደርጋቸው? ነው አይመስለኝም። 10% ተቃዋሚ ነን የሚለው ሰው ቮካል እንጂ ፕራክቲካሊ ያልሆነ ጩኸት ብቻ ስለምናሰማ መሬት የረገጠ ሳይሆን ውሸት ላይ የሆነ ነገር ያልተጨበጠ ነገር ላይ የህዝቡን ኢንተረስት ያልነካ ነገር ላይ ነው ጩኸታችን። ዳትስ ዋይ እነሱም ያልጨበጡት እነሱም ኖ ያላሉት ሰው አልሞትም አይደለም። ኢትዮጵያ ውስጥ ይገደላል በኢህአዴግ ሁማኒቴሪያል ያልሆነ ነገር በጣም ኢትዮጵያ ውስጥ ይደረጋል። በእኔ ላይ የደረሰም አለ፣ እኔ መናገር አልፈልግም። የፖሊሱ ስርዓት ማጣት ህግ አይደለም፣ በራሱ ህግን የሚተረጉም አስፈጻሚ አካል እንጂ እውነት ፍርድ ቤት ወስዶ የሚያቀርብ ሰውም አይደለም። ትሬን የሚያደርጓቸውም እንደዛ ነው። አይገባኝም። እኔ ችግር ያለው ነው ያ ስርዓት የፖሊሱ ኢትዮጵያ ውስጥ ያለ የፖሊስ ይሄ አቢዩዝ ምንም ጥርጥር የሌለው ነው። አቢዩዝመንት አለ። ስነ ስርዓት የሌለው አቢዩዝመንት አለ ኢትዮጵያ። አፋክት የሆነ ምንም ይሄ የሌላ ፎርን መጥቶ ኢንቨስቲጌተር አያስፈልግም። ዝም ብሎ ኤኒባዲ የሆነ ሰው ተነስቶ በመንገድ ላይ
ፖሊሶች ሄዳለ ወዲ አንዱ ተነስተው አንድ አንዳን ነገር ቢያደረ በዱላ ጀርባውን የደበደበ ሲናገር ሲያስነግረው ነው የምትሰማው። ቁጭ ባሉ ነው በጀርባው የደበደበ። በምን አይነት መንገድ ነው አንድ ሰው ምንም ቢያደርግ ይያዝና ፖሊስ ጣቢያ ሄዶ በፍርድ በዱላ የተደበደበ ፖሊስ ጣቢያ ይደርሳል? ይሄ ትክክል ነው አይደለም? ሁማኒታሪያል ሆነ አሮን ነው ብዙ ብዙ ችግር አለ። ሰው ደግሞ ፖሊሱንም ሰውንም የሚያናድድ ነገር አይሰራም ነው? ይሰራል። ህዝቡ አውት ኦፍ ኮንትሮል የሆነበት ሲቹዌሽን የተፈጠረው ስነ ስርዓት የሞራልም ሆነ የምን ጥያቄ ጠፍቷል። ሪስፔክት ጠፍቷል። ጊዜና ሰዓት ጠብቆ ሰውን ያጠቃል። ጨለማ ተገናርጎ ሰው ብዙ ነገር ያረጋል። ይሄን ህዝብ በምን አይነት መንገድ ነው ሊስተካከል ሊታረም? በምን አይነት መንገድ ነው ሳይደበደብና ምን ሳይል እስር ቤትም ሆነ ፍርድ ላይ ሊቀርብ የሚችለው የሚለው ነገር አጣያቂ ነው። አጣያቂ ነው። በጣም ኢትዮጵያ ውስጥ ሄዶ ከርሞ የሚመጣ ሰው እንዴ! እኔ በእኔ እድሜ ሳቅ ነጠላውን አጥንጥፎ በህግ አምላክ ከተባለ ያ ነጠላ ተሻግሮ የሚሄድ ሰው የለም። በእኔ እድሜ ነው የማውቀው። በደርግ ጊዜ ሌባ ከተባለ መሀል ላይ ዝር የሚል ሰው የለም። አሁን ሌባ ከተባለ ዞር ብሎ የሚያ ሚስራቅ ይዞ ይጥፋ አይነት ነገር ነው። ሌባው ባለሱቁ ጋራ ያውቀዋል። አያስይዘውም። ሰርቆ ሲሄድ ሮጦ ሲያመልጥ ዝም ነው የሚለው። አንድ ነገር አይልም። ነገ ሱቄን ይሰብራል ወይ እንዲህ ያደርጋል ብሎ ጸጥ። እንዲህ ያለ ሶሳይቲ ተፈጥሯል። እንዲህ ያለ ምን ቸገረኝነት ተፈጥሯል። ይህን ግን አናወራውም። ኢትዮጵያ ህዝብ ትልቅ ህዝብ፣ ጨዋ ህዝብ ምናምን። ከተማው ጨዋ አይደለም። ጨዋ ንጹህ ህዝብ ያለው ገጠር ነው። ያለውን እያካፈለ የሚኖር የገጠር ኢትዮጵያ ህዝብ ነው። ገጠሩ እኔ ገብቼ ገዳም አይቀር መስጊድ አይቀር የእስላሞች ከነጋሽ ጀምሮ ከአክሱም ጀምረ እስከ ዋልድባ እስከ ያልሄድኩበት አገር የለም። ደብረ ዳሞ ተራራስ ወጥቼ ያላየሁት አገር የለም። ያ ህዝብ ነው ንጹህ ህዝብ። ሽምብራ ምስር ተቀቀለ ጥሬ እያካፈለ ብላ ጠጣ የሚል ያ ህዝብ ነው ጨዋ ህዝብ። የከተማው ህዝብ ግን ከላይ እስከ ታች ችግር አለው። በቦታው በፍርድ ቤት ቢኬድ ስራ ስርዓት የለ። እኔ ፍርድ ቤት ቀርቤ ከዳኛ ጋራ ዳኛው በስነ ስርዓት አልመለስክልኝም ብሎ ዳኛው 6 ሰዓት ታስሬ ወጥቻለሁ። በራሴ ኬዝ ሄጄ ማለት ነው። እንዲህ አይደለም ለዳኛ የሚመለስ ብሎ አስሮኝ፣ ጌታዬ ምን ብዬ ነው መመለስ ያለብኝ አስረዱኝ ብዬ ስል እኔ ላስረዳህ አልችልም፣ የሚያስረዳህ ፈልግ አለኝ ዳኛው። ፖስት አድርጌዋለሁ እስር ቤቱ ቁጭ ብዬ። እና በእነሱ ሌብል፣ በፖሊስ ጣቢያው ሌብል፣ በክፍለ ከተማው በቀበሌው በመዘጋጃ ቤቱ ሌብል፣ በሁሉ ቦታ የተለየ ችግር አለው። ውጭስ መጽዳት ያለበት ለዚህ ሁሉ ችግር ፈጣሪ ምንድን ነው? ዋናው ኮሩ ከህገ መንግስቱ ውጭ የሚወጡት የተለያዩ ደንቦች ናቸው።
ደንቦች ወይንም ግዴለሽነትም ሊሆን ይችላል አዶር ነው አንድን ህግ ዝም ብሎ ሰው ሲያወጣ ህጉ ራሱ አንዳንዱ መቀየር ያለበት የግድ መቀየር አለበት እንደ አንቀጽ 39 ይሄ የመሬት የመንግስትና የህዝብ ነው የሚለው ኮንሰፕት አንደኛ መንግስት የህዝብ ነው ያለ መንግስት ይሸጣል መሬት አንድ ነገር ልንገራችሁ ብዙዎቻችን በአዲስ አበባም ሆነ በተለያየ ኦሮሞ ክልል ውስጥ ብዙሃን የኦሮሞ ህዝብ ተፈነቃቀለ ከቤቱ ልክ ነው አንድ አባወራ 4 5 ልጅ አለው 500 ሜትር ካሬ ተወስዶ ተሽጦ ለሱ ለኢንቨስተር ቤት እንዲሰሩ ሲሰጣ ያ ሰውዬ በ500 ሜትር ካሬ የተወሰደበት ኮምፐንሴት አድርጉ 6 ልጆቹን ሊያስተምር ሊያኑር የሚችል ገንዘብ አግኝቷል ወይ ፎር ሃው ሎንግ ለስንት አመት ነው ያ ገንዘብ የተሰጠው ዘላለም ይያረሰም ይኖርበትን ቦታ ላይ ታስቦላታል ወይ ነው እነዚህ ሰዎች ሲነሱ ገንዘብም ይሰጣቸው ደሞ ሌላ ሄደው ዘ ሴም ህይወት አሰው የሚኖርበት ቦታ ሊፈለግላቸው ይገባ ነበር ያን ሳያደርግ ለውጭም ለየትም ለተመጣው ሰው ሁሉ ተሰጠ ንብረት አ ቢግ ሚስቴክ አራሽ ገበሬ የሆነ ሰው ሲፈናቀል ስለተፈናቀለ ካሳ ይገባዋል በዛ ላይ ደግሞ ሌላ መሬት መመራት ኢትዮጵያ የመሬት ሀብታም ነች ሌላ መሬት ተሰጥቶት እንዲያርስ ልጆቹን እንዲያስተምር ከሶሻል ላይፉ የተፈናቀለ ልጆቹ ተነስተው መንገድ ላይ በየመንገዱ እንዲቀመጡ እኮ ነው የሆነው እዛ የተፈናቀለበት ቦታ ላይ ልጅና አባትየው ወይ ዘበኞች ናቸው ይሄ ፌር አይደለም መስተካከል ያለበት ስርዓት ነው መሬትስ ደግሞ ባዶ መሬት ላይ ተመርተው እንደዚሁ የሚፈናቀሉት ሰዎች ተመርተውም ሳይመሩም ዝም ብለው በጨረቃ ቤት ሰርተው 10 15 መብራትና ውሃ አስገብተው በፈለገው ሰዓት መጥቶ ያፈርሳል ትክክል ነው ሰፋሪዎችም ትክክል አይደለም መንግስትም ትክክል አይደለም ውሃና መብራት አስገብቶ ህዝብ ትክክል አይደለም እንዴ ነው የሚለው መንግስት ማብራትና ውሃ ፈቅዶ ህዝብ ትክክል አይደለም ይሄ በጣም የሚገርም ነው እነዚህ ሰዎች ደግሞ ቢበዛም ቢያንስም ለዛ ቦታ ለገበሬው ገንዘብ ከፍለው ነው ቦታውን የተመሩት የኖሩ ቤት የሰሩት የጭቃ ቤት የቀለጹት ምን ያደረጉት ይሄ ምን አይነት ልክ አይደለም መስተካከል ያለበት በጣም ኢምፖርታንት ነገር ነው።